በአማራ ክልል ከ4500 በላይ ሰዎች በክልሉ ታጣቂ ኃይሎች መታሰራቸው ቢቢሲ ዘገበ። ቢቢሲ እንደዘገበው በቁጥጥር ስር የዋሉት አጠቃላይ ብዛት 4552 እንደሆነና በፋኖ ስም ተደራጅተው የተለያየ ወንጀል ሲፈጽሙ የነበሩ ናቸው። ካለፉት ቅርብ ቀናት ጀምሮ የክልሉ የጸጥታ ኃይሎችና በፋኖ ታጣቂዎች መካከል በተከሰቱ ግጭቶች በሰዎች ላይ ጉዳት መድረሱን ነዋሪዎችና የሆስፒታል ምንጮች ተናግረዋል። በምስራቅና በምዕራብ ጎጃም በሰሜን ወሎ አንዳንድ አካባቢዎች በተከሰተው ግጭት ሳቢያ ቁጥራቸው በውል ያልታወቁ ሰዎች ሕይወት ማለፉንና የአካል ጉዳት መድረሱን ቢቢሲ በዘገባው አስታውሷል። በክልሉ ከፍተኛ ሕገወጥ የጦር መሳሪያ ዝውውር መበራከት፣ በክልሉ ባለስልጣናት በፋኖ ስም የተደራጀው ሕገወጥ ታጣቂዎች በሚፈጽሙት ኢሰብአዊ ተግባራት የክልሉን ጸጥታ ጨምሮ የአጎራባች ክልሎች ጸጥታ ማናጋታቸው የተለያዩ የሚዲያ አውታር መዘገባቸው የሚታወስ ነው።